እንዴት ነሽ? አለ። እሺ ዛሬ ማንንም ትጫወቺልኝ? ያሞኒት ያሞኒት ለማደም ሲዘፈነው። እሺ እሺ አስታውሳለሁ አስታውሳለሁ መቼ ረሳለሁ መቼ ረሳለሁ እንደማገኝ እንደማገኝ ተስፋ አድርጋለሁ ተስፋ አድርጋለሁ ምንም ብንራራቅ ባንገናኝ የተጫወትንበት ቀን አይረሳኝም እኔ አንተን አረሳም አትርሳኝ ፀሐይዋ ሳትጠልቅ ናእየኝ አስታውሳለሁ አስታውሳለሁ መቼ ረሳለሁ መቼ ረሳለሁ እንደማገኝ እንደማገኝ ተስፋ አድርጋለሁ ተስፋ አድርጋለሁ መንገድ ዳር ቆሜ ስጠብቅህ እንዳትዘገይ ፍቅሬ ባክህ መንገድ ዳር ቆሜ ጠብቃለሁ አይንህ ለማየት ጓጉቻለሁ የማን ዘፈን ነው የለማደምሰው የነበረውን ሙኒት የተጫወተችው። እሺ አመሰግናለሁ። በመጀመሪያ ስለወደድሽ ግን ተጫወሽ አመሰግናለሁ። አሁን ወደ አራማስ ትላለሽ ትንሽ ትንፋሽ ነገር ነው ድክመት አለው በደንብ ቅላጼዎችንም በደንብ ጎልቶ እንዲወጣ የሚያደርግ ነገር የለም። ድክም ባለ ድምጽ ነው የተጫወተሽው። ሪትሙ ምናምን ጥሩ ነው። ቀለሙንም ለማምጣት በጣም ሞክረሻል። ጥሩ ነው። ከዘፋኙ አስበልጠሽ በመጫወትሽ ተረፈ። ደና ነው ደና ነው። ያው ትንሽ ቢታገዝ ፕራክቲስ ቮሊዩምም ከዚህ በደንብ ቢወጣ ጥሩ ነው። ውበት ላይም ትንሽ ቢጨመር ጥሩ ነው። ምርጫሽን ደግሞ ወደፊት ትንሽ የተለያየ አይነት ነገር ለመጫወት ሞክሪ። እዚህ ሙኒት ስላለች ሙኒት ይዘሽ እንዳታስቸግሪኝ። ብታልፊ አይከፋኝም፣ ግን ብዙ ስራ ይጠበቅብሻል። ለእኔም ያው ትንሽ አፍር ያለው ለጊዜው፣ ግን ይሄ ዘፈን ያው በጣም ህዝብን ለማዝናናት አብሮ ለማዘፈን ነገር ነው እንጂ በደም ድምጽሽን ለማሳየት ያን ያህል አይጠቅምሽም አይደለ? ስለዚህ ደስ የሚል ዘፈን ነው፣ ህዝብን ለማዝናናት በጣም ደስ ይላል። ግን ለፈተና አይደለም የድምጽ ውድድር እስከሆነ ድረስ በደም ባርገሽ ድምጽሽን ማሳየት አለብሽ። እና አሁን አብራም እንዳለው በተለይ ወደታች የወረዱ ድምጽ ጋር ስደርሽ ጥፍት እያሉ ነበረ። ስለዚህ በደም የአየር ሰፖርት ያስፈልጋል። ግን በሪትም አጠባበቅ አቀራረብ ኮንፊደንስ እሱ በጣም ጥሩ ነው። ግን ድምጽሽን ፈትኙ በከበድ ባሉ ዘፈኖች። ይሄኛው ሞር ለኢንተርቴንመንት ፈት። ለምሳሌ ወረደው ላይ እንዴት ማለት ነበር? ይሄንን እኮ ማመሳከር ያለን አይደል እንዴ? ለምሳሌ አሁን ልበል እንዴ መንገድ ዳር ቆሜ ስትይዘችው ትዋጣች። ግን መንገድ ዳር ቆሜ ስጠብቅህ እንዳትዘገይ ፍቅሬ ባክህ ሀናን ዱድር ልክ ነበር። አሪፍ ነበር። እጅሽ ላይ አንድ ነገር አይቼ እየገረመኝ ነበረ። ምንም ብንራራቅ ከመንገድ ዳር ቆሜ ስጠብቅ ስንስፋኖች አይ ፈርቼ ስለነበር እንዳይጠፋብኝ አይጻፍኩሽ። አይ አላየሁትም። ተባለ ውጤት አልፈል ተሰማሽ? ደስ ብሎኛል። ስለዚህ አሁን ሳጽፊ በሚቀጥለው እናቴን እወድሻለሁ፣ በጣም አመሰግናለሁ እላለሁ።